من አነሳሳውት እንደው ስህተትን ብቻ በማውራት እውነትን መናገር ቻላ ያጠፋውት ነገር ካለ አሁንም ደግሜ ይቅርታ ጠይቃለሁ። በዚህ ውስጥ ያሰፈሯቸው ነገሮች ተቋሙን የእውነት ለመነቀነቅ ተቋሙን የእውነት ከመጥላት የመጣ ጽሑፍ ነው። ቀጥተኛ ነኝ ብላ የምትለው አብያተ ክርስቲያን በሷ ተቋም ውስጥ የሚከናወነው ሥርዓትና እንዲሁም ቀኖናዊ የሆነ መጽሐፍ ሁሉ ጎጂ መሆኑን በመጽሐፍ ቅዱስ መነጽር በደንብ አይቻለሁ። ስማ የግድ ነው ካለ ስማ የገቢያ ቃል ተሰራማ እንዴት ሊሆን ይችላል? እዚህ ሰዓት ላይ አንዱ ከሚያደርጉት ነገር ማለት የገበያ ገቢ ድግምቷንም መተቷን በዛው ተሰራ ነበር። አዎ በደንብ ነው የምንሰራበት። እንግዲህ ያው ለገበያ ተብሎ የሚሰጥ መፍትሄ አለ፣ መፍትሄ ስራ የሚባል አለ። እንግዲህ አብረን ገበያው እንዲሞቅ ተብሎ የሚሰራ ስራ አለ። ያው ስለዚህ ሰውን እየንቀለቀለ የሚያመጣው መፍትሄ ስራ ይሆን ማለት ነው። ግልጽ ነው፣ ግልጽ ነው። ዛቤት አስፈላጊም ከሆነ ዛቤት ብቻ አይደለም አንተን ብቻ እንዲሉ ላንተ እንዲገዙ ላንተ ብቻ እንዲሰግዱ ማድረግ ይቻላል። የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ የግሎሪ ዞን ሚዲያና የቲቲቪ ወልድ ዋይድ ቻናል ቤተሰቦች፣ ተመልሰን እንግዲህ በክፍል 2 ወደ እናንተ ጋር ተደራሽ ሆነናል። በዚህ በክፍል 2 ፕሮግራማችን መግቢያ ላይ እንደተመለከታችሁት በክፍል 1 እጅግ አስደናቂ የሚገርሙ በጣም ጅምባፍ የሚያስጭኑ አይነት ሐሳቦችን ከመሪ ጌታ ሚስትሩ ጋራ ተካፍለናል። አሁን ደግሞ በዚህኛው ክፍል ለበለጠ መገረም ተዘጋጁ ይያልኩኝ። መልካም ቆይታ ይሁንላችሁ። አስቀድማችሁ ግን ሰብስክራይብ፣ ላይክ፣ ሼር በማድረግ ደግሞ ሐሳብ አስተያየቶቻችሁና የማበረታቻ ደግሞ ስጦታዎቻችሁን በማድረግ አብራችሁን እንድትቆዩ ኮዲግ ግብዣን አድርጋለሁ። መልካም ቆይታ ይሁንላችሁ። ራሴን ለማሳወቅ አገልግሎቴን እንዲሰፋ ለማድረግ ብዬ ይሄንን በማድረግ ይሄ ስተት ነው ብዬ አመኛለሁ። በዚህ ያዘኑን ሰዎች አሁንም በዚህው አጋጣሚ ቅርታ ጠይቃለሁ። ሆኖም ግን መጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 1 ላይ ቁጥር 44 አካባቢ ላይ አንድ ለምጻም ሰው ወደ ኢየሱስ ክርስቶስ መጣና ብትወድስ ልታነጻይ ትችላለህን አለው ይላል። ወዳለው ንጻ አለውና እጁን ሲጭንበት ንጻ ከለምጹ ተፈወሰ ይላል። ኢየሱስ ክርስቶስ ግን እዛው ቁጥር 45 ላይ እንደዚህ አለ፣ ለማንም እንዳትናገር ተጠንቀቅ ብሎ አዘዘው ይላል። ለምንድን ነው ኢየሱስ ክርስቶስ እዛ ስፍራ ላይ ታምራትን አድርጓል፣ በሽተኛውን ፈውሷል፣ ለምጻሙን አንጽቷል፣ ግን እንዳትናገርበት ያለው ምክንያቱ ምንድነው ሲባል ኢየሱስ ክርስቶስ የመጣበት ዓላማ የእግዚአብሔርን መንግስት ለማስፋት ነው፣ የእግዚአብሔርን መንግስት ለመስበክ ነው እንጂ ኢየሱስ ለተአምራት እንደመጣ ሰዎች እንዳይረዱ አምሯቸው እንዳይያዝ ነው። ስለዚህ ኢየሱስ እንኳን በሰራበት ዘመን ተአምራቶች የሚያሰናክሉ ከሆነ ሰዎች በተአምራት ተውጠው ከመንግስቱ እንዳይጎድሉ ይሄንን ትምህርት አስተምሯል ኢየሱስ። ስለዚህ እንደዚህ አይነት ያለ ማስተዋል የተደረጉ ነገሮች አሉ። ይሄንን አምናል ባለ ማስተዋል የተደረጉ ነገሮች አሉ። ስለዚህ ይሄ ነው የማቀው። ይሄ ነው ክሎዥር የሚባል ነገር እንድነው። አሁን ክሎዥር መዝጊያ ነው። አዎ መዝጊያ መዝጊያ ብቻ አይደለም መክፈቻ ነው። እውነት ነው። አንድ ነገር ይዘጋል ለሌላ ነገር ይከፍታል። ይቅርታ ክሎዥር ወይም የሚባለው አንድ ነገር ሁልጊዜ ኃላፊነትን መውሰድ ነው።
እነጥ ሐላ ለትናንትና ላለፍኩት ነገር ሐላፊነትን ኮሰልኩኝ ነገ ለሚመጣው ነገር ሰዎች ለሐላፊነት ያምኑኛል እነጥ ነው እግዚአብሔርም ያምነኛልና ከዛ የተነሳ የሚመጣውን ዘመን ጌታ ቢዘገይ እኛም بنኖር ሰፊ አገልግሎት ዘመን አለ ለከ ነው ሰፊ አገልግሎት ዘመናችን ውስጥ ብዙ የምናገለግልበትን ኦፖርቹኒቲ በጥቃቅን ነገር እንደ መዝጋት ያለ ተላላነት የለም እና ባለም ላይ በጣም ለሰዎች ላይ ጥሪ ላላቸው ሰዎች ትልቁ እንቅፋት ከሆኑት ነገሮች አንዱ ፌም ነው እውነት ነው እና ፌም ወይም አቴንሽን ሲከር ፐርሰናሊቲ ወይም አቴንሽን ሰብሳቢነት አየር መያዝ ይባላል በእኛ ሀገር ቋንቋ አየሩን ያዝ ይባላል እና አየር ከያዘ ጌታን ያዘ ነው የሚበልጠው አዎ እውነት ነው እና ጌታን ያዘ አየር ከያዘ እጅጉን ይበልጣል ይከብዳል አየር ያዘ ግን አየር ይዘገነ ነው ቃ የሆነ ሰዓት ላይ አየር ይዛ ከዛ በኋላ አየሩ ራሱ ደግሞ መልሶ ሰው ይሆን ይዘዋል ለከና እና በያዝንበት ነገር ነው ምን ይያዘው እና ከዛ የተነሳ ይሄንን እድል ለሰጦት የፈለኩት የውነት በዚህ ሰዓት ይሄ ትልቅ ሚዲያ ነው በጣም ብዙ ሰዎች የሚመለከቱት ሚዲያ ነውና በዚህ ሰዓት ላይ ሊሉት የሚፈልጉት ጄኒውን ካሁን በኋላ እኔን ባገልግሎት የምታቆኝ መሪጌታ ሚስጥሩን ነብይ ሚስጥሩን ባገልግሎት የምታቆኝ ሰዎች በዚህ መንገድ እንድታቆኝ ፈልጋለሁ የባለፈው መንገድ ከዚህ ጉዳይ ዝጉልኝ ሊሉ የሚችሉበትን እድል ስጦት ብዬ ነው አዎ እነት ነው እነት ነው እና የፈለጉት ነገር ይሆን አመሰግናለሁ ፓስተር በእውነት ቅን ሰው ነህ እግዚአብሔር አምላክ ይባርክህ ለል የምፈልገው ነገር ባገልግሎቴ በጣም ብዙ ሰዎች የሚያቆኛሉ የሚወዱኛሉ የሚቀበሉኛሉ ደግሞም በውጭ ሆነው ቀርበው የማያውቁኝ ሰዎች እንዲ ነው እንደዚህ ነው ከእንደዚህ ነው ከእንደዚያ ነው የሚሉ ሰዎች አሉና እኔ አሁን ባገልግሎቴ ወደፊት ያለውን አገልግሎት ለማገልገል ታጥቄ የተነሳውበትኝምና እውነታውንም በዚህ መጽሐፍ አስፈርያለሁ ከዚህ መጽሐፍ አንጻር ሰዎች ነብይ ምስጢሩን በቀድሞ መርጌታ ያሁኑ በጌታ ነብይ ምስጢሩን ለማወቅ ከፈለጉ ይሄ መጽሐፍ ውስጥ ሙሉ ሐሳብ ሙሉ ምስክርነት የተቀመጠዋል ግን ወደፊት ጌታ እድል ቢሰጠን እድሜ ቢሰጠንና ብንቆይ እኔ አሁን ያገለግልኩት ህብረት ይያለሁ ያደረኩት ያለውበትኝ ተሐድሶ ላይ ነው ተወልጄ ባደኩበትኝ ጌታን ባገኘውበትኝ ስፍራ እዛው ተሐድሶ ላይ እንደ አጥቢያ አድርገናል እኛን ብዙ ሚኒስትሪዎች ወደ አጥቢያ ሆነው ኢንተርናሽናል ወይም ደግሞ እናት ቤተክርስቲያን አድርገን በዛጅ እየሰራን ነው የምንገኘው በዚህ ውስጥ እንግዲህ ወንድሞች አሉ ከሳቴ ብርሃም ሚኒስትሪ ወደ ጌታ የመጣውበት እና በዚህ መንገድ ነው እየሰራን ያለ ነው ወደፊት እንግዲህ መርጌታ ነብይ ምስጢሩ ሊያገለግል የሚችለው በተሐድሶ አይነት አውድ ነው በተሐድሶ አይነት አውድ በማውቀው በተረዳውትኝ በዛ አይነት መንገድ ነው ላገለግል የወሰንኩትና ከወንድሞች ጋር ህብረት ያደረኩ ያለውትኝ ማለት ነው ስለዚህ ወደፊት ለፊት ያለውን አገልግሎቴን በዚህ አይነት መንገድ ሰዎች በቅንነት ይረዱኝ ለማለት እወዳለሁ የባለፈውንስ ያጠፋሁት ነገር ካለ አሁንም ደግሜ ይቅርታ ጠይቃለሁ ቅዱሳኖች ሐላፊነቱን ይወሰዱ አሁን አንዳንድ እድሎችን ደግመና እና እንግዲህ ፓስተርዬ ማጠፋኩ የለም ኖርማሊ እንደው አጥፊ አይደለሁ ምንድነው አሁን ሞቲቫችን እንደው ሆቢ ላጥፋም ብቻ ብሎ የሚያጠፋ ሳይሆን ይሁን አንዳንድ ነገሮች የነበረንበት አትሞስፌር አሁን የነቢያት ምናምን የሚባለው ክልል ተለምዶ ይታወቃል በዛ ውስጥ አልፈዋል አዎ አየር መያዝ ምን እንደሆነ ያውቃሉ ምንም ከዛ በንግዱ ዓለም አልፈዋል በጥንቆላው ዓለም እንዴት ነገሮች እንደሚሰበሰቡ አልፈውበታል ከዛ እዚህ ጋር ሲመጣ አንዳንድ ነገሮች ፍላሽባክ አላቸው አዎ ቺምባረጋት እኮ ደህና አቴንሽን ትስባለች እቺ ነገር እኮ ብትሆን እኮ እቺ የምትባል ነገር አለች ምንም አሁን እቺ አጣጣፋ እና በዚህ መንገድ የተበላሹትን ነገሮች አንድ ጊዜ አንድ አይ አም ሶሪ ስላለፈው ነገር ማለት በጣም ትልቅ
فوسي فترال تلك دقمو بري كفتال لزانو هونني إهنن نقر عان دقزي بلوت تقو بسلام بيهون بيه يالكوتنا ودزي نقر قولون دنقبا أي ملكام نو انقدي كزيوت شملونا قر عينو رجي باستر انقدي اقزيابير يسرعون اقزيابير سرطال أني يسرعوت اندقمو ينين درشا أني يسرط شالو مالت هي مسخف كدوساوي نو انجي እንዲው መቼም ሰው ስላዘነ ምናልባት ባለማስተዋል ያደረግናቸው ነገሮች ሰው ቢያዝንባቸው እግዚአብሔርን ማሳዘን ስለሚሆን እኛ የሰራነው ስተት ካለ ደግሜ ይቅርታ ነው የምጠይቀው ምክንያቱም እግዚአብሔርም ይቅር ያለን እንዲው ምንም ነገር አይቶብን እኮ አይደለም ምንም ተገኝቶብን እንዲው ስለሆን አይደለም ስለዚህ ሰው ፐርፌክት አይደለም ይሰሳታል ፐርፌክት ኢየሱስ ክርስቶስ ብቻ ነው ለዚህ ከዚህ ባለማስተዋል የተደረጉ ነገሮችን ሰዎች በቅንነት ተረርተው በይቅርታ መንፈስ እንዲያያቸው አሁንም ደግሜ ለአድማጮች መናገር ፈልጋለሁ ቲንክ ዩ ትልቅነት ነው እና በጣም ትልቅ ነገር ነው ያደረጉትና እግዚአብሔር ያክብርልኝ በ280 ገጾች በ12 ራፎች የተከፋፈለ በማር የተለወሰ መርዝ የሚል በመርጌታ ምስጥሩ መዝገቡ የተዘጋጀ በጣም በእያንዳንዱ ምዕራፍ ውስጥ ለማመን የሚከብዱ አስደንጋጭ ሆኑ ግን እውነት ደግሞ በመጽሐፍ ላይ የሰፈሩ ሐሳቦች ወደዚህ መጥተዋል በዚህ ሚዲያ ውስጥ አንዱ ካለን አቋም እና የሚዲያችን ትልቁ በር ወለል ብሎ የሚከፈትበት አንደኛው ምክንያት ለሁሉም ማህበረሰብ ተደራሽ የሚሆኑ የውይይት ሐሳቦችን ሙግት አለኝ ተቃርኖ አለኝ ሐሳብ አለኝ የሚሉ ሰዎች ሁሉ መጥተው በቀረቡት ጉዳዮች ላይ ለመወያየት በራችን በትልቁ ክፍት ነው ቀድ ሁሌም እንደምናገረው የሚቀርቡት ማናቸውም ሐሳቦች የቀራቢዎቹ ሐሳቦች እንጂ ያቀራቢዎቹ የሚዲያው አቋሞች አይደሉም ምክንያቱም ያቀረብነው ያዘጋጀነው እኛ ስላልሆነ በመርጌታ ምስጥሩ መዝገቡ የቀረበው ይህ በማር የተለወሰ መርዝ በጣም ከባድ የሆኑ ሐሳቦች የሰፈሩበት ከመሆኑ መባሻገር ተቋምን ያተኮረ ተቋምን ለመቃወም የቆመ ሳይሆን እኔ እንዳየሁት በተቋም ውስጥ ስህተት ናቸው ብለው ያመኑባቸው መጽሐፍትን ለመምዶችን ለሙግት ያቀረቡበት ስለሆነ በዚህ ጉዳይ መላሽ አለን የሚሉ ወገኖች ሁሉ ወደ ሚዲያችን በመምጣት የሙግት ሐሳባቸውን ላቅራቢው ማቅረብ እንደሚችሉ አስቀድሜ ላሳስብ ወዳለሁ ይሄን ደግሞ በርግጠኝነት እርሱም ይቀበላሉ ብዬ አምናለሁ 100% አዎ ለሙግት ዝግጁ ነው አዎ ሙግት ሳይሆን ውይይት ብንለው እንዴው ማለት እውነቱን በፍቅር መናገር እንዳለብን መጽሐፍ ቅዱስ ለሚነግረን ከሙግት አልፎ ሰዎች በፍቅር ቁጭ ብለን ብንወያይ ናቲነ ኔጌቲቭ ወይ ሙግት ስል አዎ እንዴው ምናል ዲያሎጎች እንጂ እና ጣባዊ ክርክሮች ማለት አይደለም አዎ እሺ እና ለዛ ነገር ዝግጁ ነው ዝግጁ ነኝ ስለዚህ በየትኛውም ደረጃ ያላችሁ ሃይማኖት መምህራኖች እነዚህን ጉዳዮች ወደናንተ ጋር ተደራሽ ሆነዋል መጽሐፉን በጣም ብዙ ሚሊየን ሰዎች እንደምትገረሙበት አምናለሁ እኔ ኦርቶዶክስ ቤተክርስቲያን ውስጥ እንዳደገ ሰው በጣም ብዙ ነገሮችን አውቃለሁ እዚ ላይ የሰፈሩት ነገሮች ግን አብዛኛዎቹ አስደንጋጮች ናቸው ማለት ቃል በቃል ስለተገለጡ ማለት ነውና ምን አነሳሳውት እንደው ስህተትን ብቻ በማውራት እውነትን መናገር ይቻላል ወይንስ በዚህ ውስጥ ያሰፈሯቸው ነገሮች ተቋሙን የእውነት ለመነቅነቅ ተቋሙን የእውነት ከመጥላት የመጣ ጽሑፍ ነው ወይንስ ከቅንነትና ለወንጌል ቃል ቀናኢነት ነው ምንድነው መነሻው
ጥሩ ጥያቄ ነው አመሰግናለሁኝ ፓስተር እንግዲህ እኔ ከተቋም ጋራ አይደለም ጉዳይ በተቋም ውስጥ ያሉ ተቋሙን የማይወክሉ ተቋሙን የማይመስሉ ስሙን የማይወክሉ በስሙ ውስጥ ግን በጣም ብዙ ስተቶች ገዳይ የሆኑ ትምርቶች አሉ። እንዴው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኦርቶዶክስ የሚለውን የቃሉን ትርጉም ስናይ ቀጥተኛ እንደሆነ ሁሉም ወንጌላውያኖችም እነሱም ያምኑበታል። ነገር ግን ቀጥተኛ ነኝ ብላ የምትለው ቤተክርስቲያን በሷ ተቋም ውስጥ የሚከናወነው ስርዓትና እንዲሁም ቀኖናዊ የሆነ መጽሐፍ ሁሉ ጎጂ መሆኑን በመጽሐፍ ቅዱስ መነጽር በደንብ አይቻለሁ። መግቢያው ላይ አይተው ከሆነ ውሸት ረጅም ዘመን ስላስቆጠረ እውነት ወደ መሆን አይመጣም ነው የሚለው። ምናልባት ይቺ ቤተክርስቲያን መነሽዋ ወንጌል እንደሆነ ሁሉም የሃይማኖት ተቋም ያውቃል። ይቺ ቤተክርስቲያን ለኢትዮጵያውያን ወንጌላውያን አማኞች ሳይቀር መጽሐፍትን ጠብቃ ያቆየች መጽሐፍትን የሰጠች ወንጌልን ያደረሰች እንደሆነ አሁንም በትኩረት እናገራለሁ አላፍርበት። እኔ መጨረሻው ምዕራፍ 12 ላይ ይሄን እንደ ጻፍኩት። ለዚህ ግን በዘመን ርዝማኔ አንዳንድ ከንቱ የሆኑ የጥንቆላ አይነቶች ገዳይ የሆኑ መርዛማ ትምህርቶች በነገስታቱ ፍቃድ በነገስታቱ ቅኝ ግዛት ቤተክርስቲያኗ በመውደቋ ምክንያት ቤተክርስቲያኗ ውስጥ እንደ አሸን የፈሉ ገዳይ የሆኑ ትምህርቶች አሉ። እንዴ ገዳይ የሆኑ ትምርቶችን ብቻ አይደለም ወደ ሲኦል ሰዎችን የሚያስገቡ የሚገድሉ ትምርቶች አሉ። ስለዚህ እኔ ከዛሽ ቤተክርስቲያን ተወልጄ እንደማደጌ መጠን ቤተክርስቲያኗን ስለመወዳት ነው ይሄን መጻፍ የጻፍኩት እንጂ ስለሚጣሏት አይደለም። በፍጹም ቤተክርስቲያኗ እኮ ፊደል አስቆጥራኛለች እኮ። ምን አገባችሁ እኛ ከተቀበልነው ካሉ ወንጌል እንግዲህ እንዲህ አይባልም። እኛ የእውነትን እውቀት سنቀበልና ወንጌል ሲበራልን ሁሉ ጊዜ ሙሸት የሆነውን ገዳ የሆነውን ትምርት ለትውልዱ መናገር ግዴታ አለብን። ምክንያቱም ምስክሮች ናችሁ ብሎ ስላለን ምስክር ማለት ለሰዎች እውነታውን መንገር ነው ወደ ህይወት የሚያስገባውን መንገድ ማሳየት ነው። ስለዚህ አይመለከታችሁም የሚባል የለም። እሄ እስከ ሞት ድረስ የምንሄድበት መንገድ ነው። አሁን ሌሎች ጻፍት ላይ ያልተደፈሩ ከእስልምና ጋራም የተያያዘ ነገር አንስተዋል። አዎ ከመናፍስቱ ዓለም ከጥንቆላ አሰራር ጋር የተያያዘ ከኮከብ ቀጠና ጋራም የተያያዘ አስትሮኖሚ ውስጥ ሁሉ ተብሎ የሚደረጉት ነገሮች ሁሉ አንስተዋል። እዚህ ውስጥ ያልተነሳ የለም። እንዲያውም በቤተክርስቲያኗ ውስጥኛ ልጅ ሆነን سنማር የማይተረጎሙ ህቡ ስሞች ወይም ድብቅ አስማቶች የሚባሉ አሉ በቤተክርስቲያን ውስጥ። እና መምህራኖቻችንን መርጌቶቻችንን የኔታ ይሄ ነገር እንዲያው ትርጉሙ ምንድነው ቤተረጉሙልን ብለን سنላቸው አይ ልጄ ይሄ መብረቅ ያስመታል ይሄ አይተረጎምም ብለው ያሏቸውን ሁሉ ነው። ግን እግዚአብሔር በመረቱ ባለ ጠጋ ስለሆነ መንፈሳዊ አይኔን ካበራልኝ በኋላ እነዚህ መብረቅ የሚያስመቱ የተባሉትንም ተርጉሚያቸዋለሁ። ስለ እስልምና አለሁ ገና ኖራለሁ እንጂ ወንጌል አይደል? ወንጌል እኮ ሰላም ነው። ወንጌል እኮ ነፃ የሚያወጣ ነው አይደል? አዎ። እና መብረቁ ሳቶት ወይንስ አልመጣም? አይ ይሄ ፕሮፖጋንዳ ነው የሚባለው ወይስ ዝብሎ ምንድነው የሚባለው? እንደዚህ ዝብሎ ሰውን በማስፈራራት ሰው እንዲትሆናለህ በመባል አሁን ሰው በውርስ ሃይማኖትን የሚቀበልበት ዘመን አይደለም። በማንበብ ነው በማወቅ ነው ሰው ወደ እውነተኛው መንገድ ሊገባ የሚችለው። ስለዚህ ደግሞ ያ መንገድ ኢየሱስ ክርስቶስ ነው። አነ ውእቱ ፍኖተ ጽድቅ ወህይወት እኔ እውነት ህይወት መንገድ ነኝ በእኔ በቀር ወደ አብ የሚገባ የለም ካለ ሌላው ከንቱ ልፋት ከንቱ ድካም ስለሚሆን ማለት ነው። ስለዚህ ሰዎች ማወቅ አለባቸው እምነት ከመስማት መስማትን በእግዚአብሔር ቃል ነው ተብሎ ተጽፏል። በዚህ ውስጥ አሁን ለምሳሌ የተነሳው አንዱ ነገር አሁን ላይ ያለችው በዓለም ላይ የምትታየዋ የምትሰበከዋ ማርያም የኢየሱስ እናት አይደለም እስከ ማለት ደረጃ ድረስ ደርሰዋል 8ኛዋ ማርያም ብለው
100% ይሄ ምንድን ነው ፓስተር እንዴው ከዛ በፊት ማርያሞችን ብናይ እንዴው ጊዜ የለንም እንጂ ከዛ በፊት በመጽሐፍ ቅዱስ የእግዚአብሔር ቃል ሰባት ማርያሞች አሉ ወንጌላውያን የሚስማሙባቸው ስነ መለኮት ሊቃውንቶች የሚያምኑባቸው ሰባት ማርያሞች አሉ ከሰባቱ ማርያም መካከል የመጀመሪያዋ ማርያም ስንመለከት ዘጸአት ምዕራፍ 2 ላይ ያለችቱ የሙሴ እህት ማርያም ናት። የሙሴ እህት ማርያም እስራኤላውያን በግብጽ ባርነት በወደቁ ተይዘው በነበሩበት ዘመን ሙሴ ወደ ወንዝ ወደ አባይ ወንዝ በተወረወረበት ጊዜ በዛን ሰዓት በቅርብ ርቀት የሚደረግበትን ነገር ስትከታተል የነበረችቱ ማርያም እና ትልቅ አስተዋጽኦ በሙሴ ላይ ያደረገችቱ ማርያም ኋላም እስራኤላውያን ከግብጽ ባርነት ወደ ተስፋይቱ ምድር ወደ ከናን ይዞ ሲወጣ ሙሴ ከበሮውን ይዛ የዘመረች ሁሉንም ማርያሞች በመጽሐፍ ቅዱስ ስትመለከታቸው ሁሉንም ማርያሞች ሰባቱም ማርያሞች በየዘመናቸው ታላቅ አስተዋጽኦ ያደረጉ ናቸው ታላቅ ምሳሌ ሆነው ያለፉ ናቸው የክርስቶስ እናት የኢየሱስ ክርስቶስ እናት ማርያምን ደግሞ ስትመለከት የበለጠ በአዲስ ኪዳን መቋጫ ይሆነች ምሳሌ ይሆነች ለወንጌላውያን አማኞች እንደው ትልቅ ትልቅ እናት ይሆነች ናት እቺ ማርያም ወትቤታ አብዮ ነፍስ ለእግዚአብሔር ወትታሰይ መንፈሴ በአምላኬ ወመድኃኒቴ እስመሬ ህማማ ለአመቱ ነፍሴ ጌታን ታከብረዋለች ብላ መድኃኒት እንደሚያስፈልጋት አውቃ የአዳም የውርስ ኃጢአት እንዳገኛ ታውቃ ነፍሴ ጌታን ታከብረዋለች መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷል ብላ ራሷን ዝቅ አድርጋ አምላኳን ክርስቶስ ኢየሱስን ከፍ ያደረገች እናት ነች። ስለዚህ ይቺ ማርያም ሁሉ ጊዜ ለክርስቶስ ነው ክብር የምትሰጠው ለእግዚአብሔር ነው ክብር የምትሰጠው ስትመለከት ነገር ግን ስምንተኛዋ ማርያም ማናት ብዬ በጥያቄ መልኩ ያስቀመጥኳት ደግሞ እቺ ማርያም ራሷን አምላክ ያደረገች እስራኤላውያንን ከግብጽ ባርነት ነጥቃ ያወጣች ኖህ እንዳይሰጥም በመርከብ ተመስላ ኖህን ከጥፋት ውሃ የታደገችው አባቶችን ከሲኦል ያወጣች በውሾች አንደበት የተመሰገነች 78 ነፍሳትን የበላውን ሰው በቃል ኪዳኗ መሰረት ነጻ ያወጣች ወደ ገነት መንግስተ ሰማያት መርታ ያስገባች እያለ ይላታል። ይቺ ማርያም ይሄ ብቻ አይደለም በቸርነቷ መድኃኒት ሆና ሰዎችን ሁሉ ነጻ የምታወጣናት ይላል። ስምንተኛዋ ማርያምን ሰዎች ሲመለከቱ እኔ ባርቶስ ከሚባለው መጽሐፍ አስቀምጨዋለሁ የሰኔ ጎልጎታ ከሚባለው መጽሐፍ አስቀምጨዋለሁ እንደገናም ደግሞ በጣም በአንጋፋ በቤተክርስቲያኗ ውስጥ 402 ተአምር ያለው በዘመናችን ሰዎችን ወደ ሲኦል ጉርጓድ እያስገባ ያለ ተአምረ ማርያም ተብሎ የተጻፈ መጽሐፍ የእርግማን መጽሐፍ ጭምር መሆኑን በመመልከት በመጽሐፍ ቅዱስ እውነት ገልጬ ስምንተኛዋ ማርያም የኢየሱስ ክርስቶስ እናት ማርያም አይደለችም ብዬ አስፈሪዋለሁ። አስፈሪ ነው እንግዲህ ምላሹን ከብዙ መምህራኖች መጠበቅ ግድ ይላል። ደስ ነው የሚለኝ ፓስተር አሁን ብዙ የመከራከሪያ ነጥብ ካላቸው የኦርቶዶክስ ተዋህዶ ቤተክርስቲያን መምህራን መካከል አንዳንዱ ምን አገባችሁ እኛ ማርያም ነች ብለን ካልን ማንንም ይሆና ድንጋይም ይሁን ማንንም ይሁን እኛ ከዳንበት ዳንበት እናንተ በእንቤት ናችሁ የሚል የመከራከሪያ ነጥቦችን ብዙ ጊዜ በመከራከሪያ አውዶቻቸው ላይ ሲያቀርቡ እሰማለሁ አነባለሁኝና ይሄም ለነሱ ክፍት ሆነ ይቀመጥላቸው ምክንያቱም አሁን ዛሬ የዲቤት እና የተሟግቶ ጊዜ ባለመሆኑ የተነሳ መጽሐፉን ብቻ ነው ሃይላይት እየሰጠን እያየን ያለ ነው። ሌላኛው በጣም የሚገርመው ነገር ኮከብ ቆጠራ በቤተክርስቲያኒቷ ውስጥ ወይም አውደ ነገስትን የመሳሰሉ እንደገና የመጽሐፍ ፈውሶችን ስለ ሰላቢ መንፈስ በቤተክርስቲያኒቷ ውስጥ የሚሰሩ ብዙ አይነት መናፍስትን የመጥራት እና ሀብት የመሰብሰብ ቀደም ርሶም ያደርጉት የነበረውን ነገር በመሳሌነት በመጥቀስ ያነሷቸው ነገሮች አሉና በእነዚህ ውስጥ ቤተክርስቲያኒቷ ይሄን ነገር ኦፊሻሊ ተቀበለዋለች ብለው አምነው ነው የርሷ ነው ብለው የሰጡት? ለምን ቤተክርስቲያኒቷ ውስጥ ያሉ ብዙ መምህራኖች በአሁን ሰዓት እየተነሱ እነዚህ ጉዳዮች የኛ አይደሉም እነዚህን ያስገቡት አንዳንዱን መናፍቃን ናቸው አንዳንዱን ደግሞ ቤተክርስቲያኒቷን የተጠጉ ሌሎች ናቸው እንጂ
ይሄ የቤተ ክርስቲያኒቱ አይደለም የሚል መሟገቻ ሐሳብ ያቀርቡ ነው እርሶ ደግሞ የቤተ ክርስቲያኒቷ ነው ብለው ነው ያቀርቡት እንደዛ የሚባል ባጀሩ ላይ የሚወራ ወሬ አለ ከወሬ የዘለለ ግን እውነታ ስላልሆነ እሱ አይገርመኝም የቤተ ክርስቲያኗ ነው የቤተ ክርስቲያኗ ንብረት ነው አውደ ነገስትም የቤተ ክርስቲያኗ ንብረት ነው ሌሎችም ድርሳነ ሰሎሞን ወግርማ ሞገስ መፍትሄ ስራይ የሚባሉት በጠቃላይ የቤተ ክርስቲያኗ ናቸው ጥንቆላ ተብለው ራሱ እንደው ስም ሰጧቸው ጥንቆላ ናቸው አይባልም በቤተ ክርስቲያኗ ቀድም መግቢያ ላይ እንደነገርኩ እንጂ ይሄ ከቤተ ክርስቲያኗ ነው የተወሰደው አንደኛ አውደ ነገስትን እንኳን ስትመለከት ከቨሩ ላይ የማርያም ስዕልና የቅዱስ ያሬድ ስዕል አለ ሲጀምር በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ንጽሕ እንከ ዘንተ አውደ ነገስት ዘተረክበ በደሴተ ጻና ብሎ በጣና ደብር ውስጥ እንደተገኘ ይናገራል ስለዚህ ቤተክርስቲያኗ የኔ ነው ብላ ስላመነችበት እንጂ ዛሬ በየንዋየ ቅድሳቱ ውስጥ ገብተህ ስትጠይቅ አውደ ነገስት በክብር ተሸፍኖ ይሰጣል ዛሬ በየንዋየ ቅድሳቱ ውስጥ ገብተህ ስትጠይቅ አውደ ነገስት በክብር ተሸፍኖ ይሰጣል ተገዛለ ሌሎችም ድርሳነ ሰለሞን የሚባሉት መጻፍቶች ሊቃውንት ጉባኤው አውቋቸው የታተሙ መጻፍቶች ናቸው ለምሳሌ ቱላዳንን አርጋኖንን ብትወስድ ብዙ ጳጳሳቶች ለጸሎት የሚጠቀሙበት መጽሐፍ ነው ወደ ውስጡ ገብተህ ስታነብ ግን አፋቸውን ዝጋ አይናቸውን አጨልም ጀሯቸውን አደንቁር የሚል ተጽፎበት ታገኛለህ የርግማን መጽሐፍ መሆኑን ተመለከ ግን ይሄ መጽሐፍ ናቸው የሚደነቁሩት የሚታወሩት በጣም ጥሩ እሱ ነው አሁን ምእመኑ ማወቅ ያለበት እሱ ነው ምእመናኖች ለዚህ ሰለባ ሆነዋል ጳጳሳቱ በሚደግሙት ጸሎት ብለው በሚደግሙት ድግምት ምእመናኖች ደንቁረው ወደ እውነት እንዳይወጡ ወደ እውነት እንዳይገቡ በዚህ የሚደገምባቸው አይና ጨልም ደንቁራቸውና ደንቁር የሚባሉት ምእመናኑን ነው ምእመናኑ ስለዚህ ይሄ መጽሐፍ የኔ አይደለም ካለሽ ተስፋ ገብረስላሴ ዘብሔረ ቡልጋ በሚለው ማተሚያ ቤት ታትሞ ሲኖዶሱ አውቆት ሊቃውንቱ ጉባኤ አውቆት የታተመ መጽሐፍ ነው ይሄ መጽሐፍ ስለዚህ ይሄ መጽሐፍ በየንዋየ ቅድሳቱ ውስጥ ተሸፍኖ እየተሸጠ ነው ግን ውስጡን ምእመናኖች ገብተው ያንብቡት አይተረጎምም ለምሳሌ ቱላዳን እስካሁን አልተተረጎመም መጽሐፉ ለምን መብረቅ ያስመታል ተብሎ ነው የሚታወቀው እኔ ግን ተርጉሜዋለሁ ቱላዳንን በደንብ ተርጉሜዋለሁ ግን ቱላዳን አሁን ሲተረጎም እኮ ጧልጧ ጫጫ ቋቋ ቋዷ ምናምን ከሱ ውጪ ሆነ ያ ህቡስም ነው እሱ ህቡስም የሚባለው ድብቅ አስማት ማለት ነው ድብቅ አስማት ሲተረጎም ድብቅ ስም የሰይጣን ስም ነው እሱ ልንተረጉመው አንችልም አሁን እነዚህ አሁን በግዕዝ ውስጥ ያሉት ነው የተረጎምናቸው ኦኬ እነዚህ አሁን ስሞቹ አሁን እዛ ቱላዳን ላይ ያሉት ስሞች ሲጠሩ መደዳ ነው የሚጠሩት ወይንስ እንዴት ነው የሚጠሩት? አዎ መደዳውን ለምሳሌ ከግዝ ነው የሚጀምረው። እሺ ከግዝ ነው ይጀምርና ከግዝ ድግምቱ ይጀምርና ከዛ በኋላ ህቡ ስሞችን ያነሳል። ለምሳሌ እስኪ በሏቸው። ቱላዳን መልካም ቱላዳን ላይ ንግባና እናንብ ምን እኔ በጣም ነው አሁን እሱ የሚገርመኝ የነዛ የህቡ ስሞች ወይም ደግሞ የእንትኖቹ ምንድነው ስሙ የሚባለው አስማቶቹ ማለት ነው ገጽ 37 ላይ ይገኛል ቱላዳንና አርጋኖን እንዴ ቅንጭብ አድርጌ ወዝጋ አፍሆም ወልጉም ከናፍሪዎም ወይጽዋፍዎም አጽምም አይዛሪዎም አጽልም አይንቲዎም ወይሰረገሪዎም ለጸሬ ወለጸላይቴ ከመእይት ናገሩን ይነገረ ተስናን ወባይ ይላል አሁን ይሄ ምን እንደሆነ አንተ ልትተረጉመው ትችላለህ ልታውቀው ትችላለህ ይሄኛውን አሁን አይናቸውን ዝጋ እንደምልሳናቸውን ቆልፍ የሚለውን አይ ላይ አይደለም አሁን እንትኑን ትርጉሙን እዚህ ላይ አስቀምጨዋለሁ ሲተረጎም በቤተ ክርስቲያንም ሆነ በመንደር ስለሚያገኙአቸው ሰዎች ስለሚባርኳቸው ሰዎች መራገምን ያሳያል እርግማኑ ሲጀምር አፋቸውን ዝጋ ከንፈራቸውን ዝጋ ለጉም ጀሯቸውን አደንቁር አይናቸውን አጨልም እግራቸውን እሰር በአፋቸው እንዳይናገሩ ይልና ድግምቱን ከደገመ በኋላ እነዚህ ጠልሰሞች ታዩዋል የኤባብና የቅዱስ ጊዮርጊስ ያለበትና የኤባብ ጠልሰም የተቀመጠበት ይሄ ገቢሩ ነው ይሄንን አድርገህ ይላል እነዚህ አይነት ጠልሰሞች አሉ ተቀምጠዋል በየመሃሉ እነዚህን አድርገህ ይላል
እነዚህን ድግምቶች ስትደግም ሰዎች ካንተ እግር አይወጡም ባሪያ ሆነ ይቀመጣሉ ነው የሚለው ስለዚህ ይሄ መጽሐፍ ለኛ አይደለም ካለች እስቲ ተመውግት ቤተክርስቲያኗ ከሄት ነው ያገኘነው መጽሐፉ ሲኖዶስ አውቆ ታትሞ ገበያ ላይ እየተሸጠ እየተቸበቸበ ብዙ ቀሳውስቶች ይልቁን በዚህ አጋጣሚ የምናገረው ለወንጌላውያን ማስረዳው ነገር አለ አሁን ብዙ ጊዜ የጸሎት የተቃውሞ ጸሎት ላይ ስንጸልይ የደብተራ መንፈስ በኢየሱስ ስም ውጣ ነው አይደለም እንላ ሁሉ ጊዜ እንደዛ ነው የሚባለው የደብተራ መንፈስ የቃልቻ መንፈስ የምናምን ያቲቴ መንፈስ ነው የሚባለው አይደል ጸሎቱ ሊቀየር ያስፈልጋል ወንጌላውያኖች ሊነቁ ያስፈልጋል በአብ ወልድ በመንፈስ ቅዱስ ስም ብሎ ቱላዳን እየደገመ ያለው ደብተራ ሳይሆን መርጌታ ሳይሆን ጳጳሱ ነው ጳጳሱ ነው ስለዚህ በጳጳሱ ላይ የሚሰራው መንፈስ መገልበጥ አለበት መወጋት አለበት በቄሱ ላይ በአናጉንስቲሱ ላይ በቆሞሱ ላይ ራሱ የሚሰራ መንፈስ አለ እንዲህ አይነት ድግም ትደግ ብቻ ተጎዳ ማለትውት ነው ኖ ለማን ሰው እንግዲህ እንዲያ በመሃሉ ለመሳቅ ያመቸናል ብለህ ከሆነ ይሁን እንጂ በዋናነት ለዚህ ሰለባ ይሆኑት ድግምቱን የሚጠቀሙበት እውነት ነው ማለት ስም ለማክፋት አይደለም ቆሞሶች አስተዳዳሪዎችና ጳጳሳቶች ናቸው ይሄን ጸሎት የሚደግሙት አው አው እና ገብሩ ሲናገር የወይላሁን ጭት ቆርጠህ የወይላሁን ጭት ይባላል ያ አንጭት በመስቀል ይሰራል ያ ድግምት በዛ መስቀል ላይ ከተሰራ በዛ መስቀል አንተ ከተባረክ በቃ ከስራል ባሪያ ሆነ ነው የምትኖረው በጣም ወርቅ አምጣብት ባል ትሰጣለህ ያለህን ሁሉ ነው የምትሰጠው ምክንያቱም የመንፈሱ አሰራር በዛ ነው የሚሰራው ስለዚህ መስቀሉን ራሱ ምን አለበት ብለው ምእመናኖች መጽሐፉን አንብበው ከዚህ እስራት ነጻ እንዲወጡ ፈልጋለሁ ኦርቶዶክሳውያን ይሄ ነው የሚሳለሙት መስቀል የሚሳለሙት አዎ እና መቁጠሪያም እዚህ ውስጥ አስቀምጣዋል በመቁጠሪያ ላይ የሚሳለሙት ድግምት አዎ ሁሉ ነገር እዚህ ላይ አስፈረው ሁሉ ነገር አለ እዚህ ጋር ፍቅረ ህዝብ ሚላ የሚባል አለ ሰው እንዲወድ የሚያደርግ በመቁጠሪያ ከተነካች በመስቀል ከተዳሰሰች አንድ ሴት በቃት ተይዛለች ማለት ነው በበሽታው ለበሽታው ተጠቂናት ማለት ነው ስለዚህ በይበልጥ እንግዲህ መጽሐፉን በደንብ ሰዎች ሲያነቡ ነፃ እንደሚወጡበት ተስፋ አደርጋለሁ የሚገርም ነው አሁን ላይ ለምሳሌ በመቁጠሪያ የሚደረግ መናፍስትን የማስወጣት ስራ የሚሰሩ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ በሙሉ ባይሆንም በብዙሃን ዘንድ ተቀባይነት ያላቸው በሙሉ ነው መናፍስት ናቸው ነው የሚሉት 100% ይሄ አጀረ ጴጥሮስ መንፈስም ይባላል እሱ ምንድነው በሳበ ቅዱሳን ይባላል ቅዱሳኖችን ጎትቶ መሳብ ማለት ጎትቶ ማምጣት ማለት ነው ጠርቶ ማምጣት ማለት ነው ስለዚህ እነዛ ቅዱሳኖች በዚህ ድግምት ሲደገም ቅዱሳኖች ተጎትተው ይመጣሉ አሾክ ሽዋኪ ይባላሉ እነሱ ቅዱሳን የሚሏቸው በጀሮ ሹክ የሚል ማለት ነው እነሱ ቅዱስ የሚሏቸው እንግዲህ እንደምታቀው እንግዲህ ተክለ ሃይማኖት አቡዬ አርሴማ የምትባል ደግሞ በዘመናችን መጣልኝ እንዲህ አይነቶች ቅዱሳኖች ተስበው ይመጣሉ ይሄ ጸሎት ሲጸለይ ከዛ በኋላስ አሁን የታመመ ሰው ቢመጣ እነሱ የሚሉት አርሴማ እንዲብልሃለች እንደዚህ አይነት ጠበል ተጠመቅ አርሲ ቅድስት ክርስቶስ ሰምራ እንዲብላለች እንዲህ አይነት ቦታ ሄደህ የከበሮ ጸጉር አድርገህ እምነት ደሞ የሚባላል አመድ ነው እምነት በክርስቶስ እንጂ በአመድ ይሆናል እንዴ እኛ እኮ አመድ ስናጠጣ ነው የኖር ነው እኮ እምነት ይያልን የቤተልሔም አመድ እኮ የከበሮ ጸጉር እኮ ተቀላቅሎ በማር የተለወሰ መርዝ ነው ተቀላቅሎ ያንን እኮ ህዝበ ምእመናኑ ፈወሳለሁ ብሎ ሲጠጣ ነው የኖር ስለዚህ ዲያብሎስ ሰዎችን አደንቁሯቸዋል አይናቸውን አጨልሟቸዋል ወደ እውነት እንዳይወጡ እኔ እንደው ከሎተሪም በላይ ሎተሪ ነው ይወጣልኝ ብዬ ነው የምለው ወደ ጌታ በመምጣቴ ጌታ ምስክሬ ነው ስለዚህ መንፈሱ በቀላል የሚለቅ አይደለም ይሄ ደንቆሮ መንፈስም ይባላል በመጽሐፍ ቅዱስ ብትገስጽም የማይወጣ አይሰማማ ስለዚህ ድግምቱ ደንቆሮ መንፈስ አርጓቸዋል ደንቆሮ አድርጓቸዋል ምእመናን ለዚህ ነው ስለዚህ መንፈሳዊ መስለው ገዳይ የሆኑ ትምርቶች አሉ ቤተክርስቲያኗ ጉዳት ውስጥ ናት ያለይ በፊት የተመሰረተችበትን እውነተኛውን ወንጌል ትመስክር ትስበክ ነውኛ ዲበ መሰረተ ነቢያት ወሐዋርያት እንዘ ክርስቶስ ማዘን ተንጻ ከማሁ ያድር ሁሉ ህንጻ ወይ ጸን ጽራ መቅደሱ ለእግዚአብሔር
ባሪያትን እና በነቢያት መሰረት ላይ ታንጻቸዋል የማዓዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል አረ ክብር ለእግዚአብሔር ይሁን ፓስተርዬ ስለዚህ ይሄንን ብላ የምታምን ይሄንን የተቀበለሽ ቤተክርስቲያን በግልባጩ በታምረ ማርያም መጽሐፍ ግን በጣም የሚያሳዝነው ይህ ተአምረ ማርያም ከሐዋርያትና ከነቢያት መጽሐፍ የበለጠ ገናና ነው ብላ አስቀምጣለች ገናና ነው ስምንተኛው ማርያም ውስጥ ስትገባ ይሄ በሐዋርያትና በነቢያት መሰረት ላይ የታነጸውን ክርስቶስን ትታ አስፈንጥዛው አስፈንጥራው ትታ በሐዋርያት ከሐዋርያትና ከነቢያት መሰረት በላይ ከሐዋርያትና ከነቢያት መጽሐፍት በላይ ተአምረ ማርያም የከበረ ነው የላቀ ነው ብላ አስቀምጣለች ዛው ላይ ነው አሁን ለምሳሌ ያነሷቸው በጣም የሚገርሙ አይነት ሐሳቦች እዚህ መጽሐፍ ውስጥ ማርያም የተሰደደችበት አሁን ድግምት የሚላል ማርያም በድግምት እንደተሰደደች አው እንዳለ ተቀምጧል በቃ በአጠቃላይ ማርያም በስደቷ ጊዜ ራሱ ምን አይነት ታምራቶች ይደረግ እንደነበረ በስደቷ ጊዜ ዮሴፍ ሰሎሜ እና ማርያም ሆነው አያ ባይ ስንቃቸውን ባያጭ ነው በሄዱ ጊዜ አንበሶች ሁሉ አንደበት አውጥተው እንዳመሰገኗቸው እንደገና ሊገሏቸው የመጡ ሌቦች ቀማኞች ሲመጡ እንትዋ ዛፋ ተከፍታ ከነአያው መጠለያ ሆና እነሱ ከዛ ከተንኮለኞች እንዳመለጡ ይናገራል ነገር ግን የ ስንቅ ተጭኖበት የነበረው አህያ በመጮሁ እነዚህ ሰራቂዎች በቃ ማርያምን ቤተሰብ አድርገው 6 ወር ሙሉ ቤታቸውን አሳልፈው እንደሰጡ የሚናገርበት ታሪክ አለ። እንዲህ አይነት ፍልስፍና እንዲህ አይነት ተረት ተረት ያለበትንም ሁሉ ስምንተኛው ማርያም ላይ አስቀምጣለሁ። እኔ አሁን እንደው እነዚህ ተአምራቶች አሁን ቢሆኑ እኔ ምንም አልቃወምም። እኔም አልቃወምም ፓስተር። ግን ዋናው አላማው ምንድነው? እውነት ማርያም በስደቷ ጊዜ ይሄንን ካልን ይሄንን እንቀበለውን መልና በስደቷ ጊዜ አንድ ታምር ተሰራ ምንድነው በግብጽና በኢትዮጵያ መካከል አሁንም በጣም በገንዘብ የከበረች ታላቅ ሴት ነበረችና ውሃ ለመለመን ምግብ ለመብላት ወደዛች ሴት ይሄዳሉ እዛች ሴት ጋር ሄደው የምግብ ጥያቄ ውሃ ጥያቄ ሲያቀርቡ ማርያም የታቀፈችውን ልጇን ወስደው መሬት ላይ በመፈጥፈጥ ከዛ በኋላ ማርያም በማዘን ልጇን ለማንሳት ስትሞክር ኖ ልጁን ማንሳት የለብሽም ታምራቱን ይግለጥ በማለት ዮሴፍ ሲናገር ማርያም እርግማንን መርገም ጀመረ ይችላል አውነት የክርስቶስ እናት ማርያም ትራገማለች ወይ ይሄን ያዝልኝ እርግማንን እየረገመሽ በነበረበት ሰዓት የዛሽ በገንዘብ የከበረ ሴት ባለሟሎሽ ባጠቃላይ ጦጣና ዝንጀሮ ሆኖ በራሷ በዛሽ በገንዘብ በከበረችቱ ሴት ውሾች እየተባረሩ በዱር በገደል ገቡ ይላል ሰዎች ያቺ ሴት መሬት አፋን ከፍታ ዋጠቻቸው ይላል ዋጠቻት ይላል ማርያም እንዴ አይነት ጭካኔ ያላት ናት ወይ ገንዘብ ጠይቃ ውሃ ጠይቃ ምግብ ጠይቃ ያልሰጠቻቸውን ሰዎች እውነት ታጠፋለይ ወይ የክርስቶስስ ሰላማ የመጣበት ምንድነው ለማጥፋት ነው ወይ ሰዎችን ለመግደል ነው ወይ የሚለው ከመጽሐፍ ቅዱስ ጋር ፈጽሞ አይገናኝ ዶክትሪናል ፋላሲ ከሌለ እኔ አሁን አንዳንዶቹ ነገሮች ሰዎች ከመውደድ እነዛ ሰዎች በጣም ከማክበር የተነሳ የሚጻፉ የሚነገሩ ነገሮች ይኖራሉ ዶክትሪናል ፋላሲ ከሌላቸው በስተቀር ግባቸውን ካልሳቱ በስተቀር ዋናውን ስዕል ካላጨለሙ በስተቀር እኔ ተአምራት ተደረጉ ምናምን በሚባለው ነገር እኔ አንድ ብዙ እንትና ያደርገኝም ሊሆን ይችላል በሚል ነገር እንግዲህ ልናልፈው ምን እንችላቸው ኮምፕሮማይዝ የምናደርጋቸው ነገሮች አሉ ኮምፕሮማይዝ የማይደረጉ ትሩዞች አሉ ይቺ ማርያም ይሄንን ያደረገች አምልኩኝ የምትልናት ስገዱልኝ የምትልናት እንድትረዳ መፈልገው ፓስተር አምልኩኝ ስገዱልኝ
ከዓለም መፈጠር አስቀድሞ ነበርኩኝ የምትል ሴት ነች። እንግዲህ እቺ ሴት አምላኩና ነው የመጣችው። አምላኩና የመጣች ሴት ተአምራት አደረገች ብለን ከመጽሐፍ ቅዱሳዊ የሆነውን ነገር ተአምር ነው ብለን አንቀበልም። ከተጻፈው አንዳችም ነገር መጨመር ስለማንችል ይሄ ነው እኔ ይያልኩት ያለሁት። እንግዲህ በጣም የሚገርም ነው ማለት ብዙ ነገሮች እዚህ ውስጥ ተጽፈዋል የሚዘገነኑ ነገሮች በእስልምና ውስጥ ያሉ ኢስላሚክ ኮንሰፕቶች እዚህ ውስጥ ተቀምጠዋል እና ለናገር የምፈልገው አንዱ ነገር እነዚህን ለቁርአን ቀርተው በጣም ጥሩ ቁርአን አልቀራሁ ግን ምንድን ነው ስማምን ያነባው ሐዲሶችን ምናምን አንብቤያለሁ። እንግዲህ የቁርአን መጽሐፍ አንብቤያለሁ። የቁርአን መጽሐፍ ማንበብ ብቻ አይደለም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ በጣም በትልቁ በቤተክርስቲያን ታሪክ አባ ጎርጎሪዮስ የኢትዮጵያ ቤተክርስቲያን የሚል መጽሐፍ አለ። በዛ መጽሐፍ መሰረት እኛ ኮርስ ወስደናል ስለ እስልምና። ስለዚህ መናፍቁ ማን ነው በሚለው በዚህ በምዕራፍ 9 ውስጥ በተካተተው መጽሐፍ ላይ ምንፍቅናን ሳነሳ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብለን ነው የምንቀበለው የምናምነውና መጽሐፍ ቅዱስም የሚነግረን ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ነው ብለን ስለምንቀበል በምንፍቅና ውስጥ ቤተክርስቲያኗ የምትለውን ነገር ካበረከትኩኝ በኋላ የወሰድኩትን ኮርስ የተማርኩትን ትምህርት ያጠናሁትን ጥናት ኢየሱስ ኢሳ አልመሲሁ ብለው የሚቀበሉት እነሱ ኢየሱስ መሲሁ ብለው የሚቀበሉት እሱ ነቢይ እንጂ አምላክ አይደለም ለሚሉት ጥያቄ ከምንፍቅናው ጋራ እኛ መናፍቅ እንዳልሆንን መናፍቃኖች ግን እነማን እንደሆኑ እዚህ ጋር በደንብ አድርጌ ገልጨዋለሁ። ለምሳሌ ምንፍቅና ሲነሳ ናፈቀ ተጠራጠረ ከቢለው የግስ ቃል ይወጣ ሲሆን በምንድን ነው የሚጠራጠረው? በክርስቶስ አምላክነት ወይም ሰውነት የሚጠራጠር እንደሆነ የቃሉ ትርጉም ይነግረናል። ስለዚህ ክርስቶስ አምላክ አይደለም ክርስቶስ ሰው ነው ብሎ ለተነሳ የመናፍቅና የኑፋቄ ትምህርት የግድ መልስ መስጠት ስላለብኝ እነሱም በእውነቱ እንዲያው በጥንቆላው ዓለምም እንዲያው ብዙ ሸኮች ከጳጳሳቱ ጋር በመገናኘት ከደባትራኖች ጋር በመገናኘት የሚሰሩት ስራ አለ። እና እንግዲህ በጣም ይሄንን ምላሽ ለመስጠት አሁን ላይ እኔ ጠያቂ እንጂ ምላሽ ሰጪ ወይም ሙገታ አቅራቢ ባለመሆኔ በእስልምና ውስጥ ያሉ ሼኮች ከጳጳሳቶች ጋራ ከቀሳውስቱና እንዲሁም ደግሞ ከደብተራዎች ጋራ ተገናኝተው የአንድ ሳንቲም ሁለት ገጽታ ሆነው ይሰራሉ ያሉትን ነገር እኔ እንግዲህ እማቀው ነገር የለኝም። እርሶ ግን እዚህ ላይ አስፈራውታል እና አንድ ላይ ይሰራሉ በርግጠኝነት። እዚህ ጋር ድግምት ሲሰራ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ነው ሁሉም ድግምት መጀመሪያው። አዎ እዛ ደግሞ ልንገርህ ቢስሚላሂ ያራሂማን ሩሂማን ረሺማን አጂ ነቢ ሰላሚ ሙሐመድ ረሱሉላሂ አቢዚሊ ያለ የሚናገር እኛም ተምረነዋል። ከእስልምናው ጋራ በድብትርናው ጊዜ ስንሰራበት የነበረ ነው። ያሊ ወሊ ወመውቱ አሊ አሊ አክሊ አሊ ዶር ከፈላን አሊ ጡያሊን አፊያተ ሻሺ አርሙት ከያሊን ዶድላ የዋሊያን አሸን ሰፋሊን አላች ሰርዲያት አስጢፋ ሰሊዮ ከያሊን አሊ ዘጠፋሊን ደጅን አሰን ይምሪ ከያሊዮ ተወለታ ሲበና ላፍሊን አማያመላ ሊመና ዘሊ ከተቀዲሳ አሊ አዚዞ አላሊ ሞይቱ ዷማላ ኢላቲህ አሃይና ልሃ ሰረፈዱ ኢላዲያሁ ተንዚኖን ሚን መንሸላቅል አርዲ መስመዊቲ አውላን የውላ የሆነ ፋሚሊ ወልቡና አላሚን ለተንተና ቤቀለቪም ሶቢ ማተይና ጣውን ለኩካሪ ቃላተሚን ወሰሊም ይልና ሙሐመዱን ረሱሉላሃ ብሎ ይጨርሳል የድግምቱ አይነት። እኔ ግን ይሄን ድግምት አልጨረስኩትም ሃይላይቱን አስቀምጨዋለሁ። በጌታ በኢየሱስ ስም ከመድራችን ላይ የተጠረገ ይሁን አሜን በላ አሜን። የማይቃወመን እንዴ ከይሱ ና እንግዲህ የዛሬውን ፕሮግራማችንን ስንዘጋ ይሄንን መጽሐፍ ለማግኘት የመሪ ጌታን የቀጥታ ስልክ እንድትወስዱ ማከፋፈልም በየሀገሩ ላይ ያላችሁ ወገኖች ደግሞ እንዲላክላችሁ የምትፈልጉ ከሳቸው ጋራ የቀጥታ ግንኙነት እንድታደርጉ መሪጌታ ስልካቸውን በራሳቸው አንደበት ይነግሯችኋል። የዛሬውን ፕሮግራማችንን ከማጠናቀቃችን በፊት
ይሄንን ጉዳይ እርሶ ራስዎ ቢያስተላልፉት እኔ ከደሙ ንጹህ ነኝ ብዬ እንደ ጲላጦስ እቱ በሰላም ብዬ ሸኝዎታለሁ። እሺ አመሰግናለሁ ፓስተር እግዚአብሔር አምላክ ይባርክህ በእውነት ይሄንን እድል ያው ያዘጋጀህልኝ አንተ ነህ ከእግዚአብሔር በታች እንግዲህ በዚህም ደግሞ አንተን ሳላመሰግንህ አላልፍም እግዚአብሔር ያገልግሎት ዳርቻህን ያስፋላለሁኝ ይሄንን ካልኩኝ በእውነቱ ይህ መጽሐፍ በሁሉም ቅዱሳኖች እጅ ቢገባ በጣም ጥቅም አለው እንዴት መጸለይ እንዳለባቸው ቅዱሳኖች እንዴት ወደ ጌታ መቅረብ እንዳለባቸው አቅጣጫ ይሰጣቸዋል ሌላው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ገብቶ ስራ እንደሚሰራ 100% እኔ ሙሉ እምነት አለኝ ይህ በማር የተለወሰ መርዝ የሚለው መጽሐፍ የሰማሁት ከላይ ስለሆነ መጀመሪያ ዘጻፍ ነበር ብዬ ጻፍኩት በእኔ እይታ ነገር ግን መንፈስ ቅዱስ ይሄንን ዘጻት የሚለው መጽሐፍ በማር የተለወሰ መርዝ እንድለው ስለነገረኝ ስለአወራኝ በማር የተለወሰ መርዝ ብየዋለሁ ስለዚህ በማር የተለወሰ መርዝ ለሚመጣው ነገር ሁሉ ሪስኩን የሚወስደው ራሱ መንፈስ ቅዱስ ነው ስለዚህ በእያንዳንዱ ቅዱሳን ቤት በእያንዳንዶች ቅዱሳኖች ቤት ምናልባትም ያልዳኑ ብዙ ሰዎች ይኖራሉ ጌታን ያላወቁ ብዙ ኦርቶዶክሳውያን ይኖራሉ ብዙ ሙስሊሞች ይኖራሉ ስለዚህ ይሄንን መጽሐፍ የገዛችሁ ለወንድሞቻችሁ ለአክስት ላጎቶቻችሁ ብታበረክቷቸው አውዳዊ ስለሆነ መጽሐፉ ያነቡታል ይጠቀሙበታል ወደ ጌታ ይመጡበታል ብዬ አምናለሁ ስለዚህ ይሄንን መጽሐፍ ማግኘት የምትፈልጉ ሰዎች በ0912 002807 ብላችሁ ብትደውሉ መጽሐፉን እናቀብላችኋለን 0912002807 ይህን መጽሐፍ ምናልባት ልታገኙ የምትችሉ ሰዎች ሁለት ቦታ ላይ እናስቀምጣለን አሁን የምርቃት ፕሮግራም እያዘጋጀን ስለሆነ ከምርቃቱ ፕሮግራም በኋላ ግን ልታገኙት የምትችሉት አንደኛ የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን ጎፋጥያ ሁለተኛ ከሳቴ ብርሃን ሚኒስትሪ ከሳቴ ብርሃን ስብከተ ወንጌል ዘኢትዮጵያ በሚለው ግሬት ኮሚሽን ባለው ህንጻ ላይ ታገኙታላችሁ አመሰግናለሁ እግዚአብሔር ይባርክልኝ እግዚአብሔር ያክብርልን ስለነበረን ጊዜ እጅግ አድርጌ አመሰግናለሁኝ አሜን ስለሰጡን ጊዜ ስለነበረው እጅግ ማብራሪያ ከልብ ያመሰግንኩኝ እግዚአብሔር ደግሞ በዚህ ውስጥ ደግሞ ስለሚያደርገው ነገር ክብሩን አስቀድመን ለርሱ ያመጣን የዛሬውን ፕሮግራማችንን በዚሁ ስናጠቃልል በ እያንዳንዱ ፕላትፎርማችን ውስጥ በቲቲቪ ወርልድ ዋይድ ቻናል በግሎሪዞን ሚዲያ የምትከታተሉን አድማጭ ተመልካቾችን ሁሉ ጊዜ ከኛ ጋር ስለሆናችሁ ቻናላችን ለብዙ ሰዎች ተደራሽ እንዲሆን ሰብስክራይብ ላይክ ሼር ስለምታደርጉ አብራችሁን በብዙ እገዛ ስለቆማችሁ እናመሰግናለን ደስተኞች ስትሆኑና ባገኛችሁት ነገር ተጠቃሚ ስትሆኑ ሚዲያችንም ደግሞ እንዲያድግና ለብዙ ደግሞ ትውልድ ተደራሽ እንዲሆን ደግሞ ከፈለጋችሁ የታንክስ gift ማድረግ የምትችሉበትን ፕላትፎርም የዩቲዩብ ቻናል አዘጋጅቷል ታንክስ ስቲከር ይባላል ገብታችሁ እዛ ላይ ታንክስ gift ማድረግ ትችላላችሁ በዚህ አብረን እናገለግላለን ጸጋ ይብዛላችሁ በሚቀጥለው ፕሮግራም ከሚቀጥል ሌላ እንግዳ ጋር ወደ እናንተ ጋር ተደራሽ እስከነሆን ድረስ መልካሙን ሁሉ እየተመኘንላችሁ ሰላምታችንን ከወዲሁ ለእናንተ እናደርሳለን ጸጋ ይብዛላችሁ